በአዲስ አበባ ና ዋሳኛ አካባቢዎች በትጥቅ የታገዘ ሁከት ና በጥብጥ በ በህቡ ሲንቀሳቀሱ የነበሩ ነበሩ ምሳ ተጠርጣሪዎች በቁጥጥር ስር መዋላቸውን ና ደህንነት የጋራ ግብረ ኃይል አስታውቋል። በኢትዮጵያ የተለያዩ አካባቢዎች የዜጎችን በሰላም ወጥቶ የመግባት መብት የሚነፍጉ ሀገሪቱን የብጥብጥ ማከለ ለማድረግ ያለሙ ድብቅ እንቅስቃሴዎች ስለመኖራቸው ከሰሞኑ የጸጥታና ደህንነት የጋራ ግብረ ኃይል ያወጣው መረጃ መላክቷል በተለይም አማራ ክልልን የብጥብጥ ማከለ ለማድረግ የጥፋት ሴራ ቢሸረብም በክልሉ የጸጥታ ኃይል በሀገር መከላከያ ሰራዊትና በፌዴራል መንግስት የተቀናጀ ኦፕሬሽን ሳይሳካ ቀርቷል ታዲያ በዚያ የከሸፈውን ይህንኑ እኩያ አላማ በድብቅ የሚንቀሳቀሰው ቡድን ወደ አዲስ አበባ ና በኦሮሚያ ክልል አዋሳኝ አካባቢዎች በማምጣት ሁከትና ሽብር ለመፍጠር እንቅስቃሴ አድርጓል ይሁን እንጂ በተሰራው የተቀናጀ ስራ 5 ተጠርጣሪዎች በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብር ኃይል አስታውቋል ተጠርጣሪዎቹ በቁጥጥር ስር እንዲውሉ በማድረግ በኩል የሀገር መከላከያ ሰራዊት የብሔራዊ መረጃና ደህንነት አገልግሎት የኢንፎርሜሽን መረብ ደህንነት አስተዳደር የኢትዮጵያ ፌዴራል ፖሊስ የአዲስ አበባ ፖሊስ ና የኦሮሚያ ክልል ፖሊስ ከህብረተሰቡ ጋር በቅንጅት መስራታቸው ና ይህም ተጠናክሮ እንደሚቀጥል የጸጥታና ደህንነት የጋራ ግብረ ሀይል አስታውቋል ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የፌዴራል ፖሊስ ኮሚሽን የታክቲክ ወንጀሎች ምርመራ ሀላፊ ረዳት ኮሚሽነር ብርሃኑ አበበ እዚህ ስቱዲዮ ይገኛሉ እንኳን እና መሰከናለን ቀደም ሲል በተጠቀሰው ዘገባ ላይ የነበረውን ጉዳይ ስንከታተል ነበርና ሁከትና በጥብጡ ለመፍጠር በተለይ በህቡ ተደራጅተው ሲንቀሳቀሱ የተገኙ ተጠርጣሪዎች አላማቸው ምንድን ነበረ ያደረጃጀቱ ኔታዎቹስ ምንድን ነው የነበረው መልክ የሚለው እና አመሰግናለሁ እነዚህ የጸረ ሰላም ኃይሎች አደረጃጀታቸው እንግዲህ ከ አምስት ወራት ያህል የተደራጁ ኃይሎች ናቸውና ቀደም ብሎ ከዚህ በፊትም እነዚህ እኩ ተግባር ያላቸው በተለያየ ጊዜ የጸጥታ ግብር ኃይሉ ባደረጋቸው ክትትሎች እያከሸፈ የመጣ ቢሆንም አሁንም ይህንኑ ህገ መንግስታዊ ስርአትን በኃይል ለመናድ በተለያየ ኃይል ሲደራጅ የቆየ ነው እና በተለይ ከህዳር አጋማሽ ወር ጀምሮ 2016 በተለያዩ አደረጃጀቶች ሲንቀሳቀሱ ሲደራጁ የነበሩ ናቸው ና እነዚህ እኩይ ተግባር ያዙ ሀይሎች ወይም ጸረ ሰላም ሀይሎች ዋና አላማቸው በኢትዮጵያ ውስጥ ሰላም እንዳይኖር ውከት በመፍጠርና ና ህገ መንግስታዊ በህን ለመናድ ሲንቀሳቀሱ የቆዩ ሀይሎች ናቸው ሀይሎቹ እንግዲህ በተለያየ ጊዜ በተለይ ሃይማኖታዊን ሽፋን በማድረግ ሲንቀሳቀሱ የነበረ ና አደረጃጀታቸውም አንድ ለስምንት አድርጎ በድብቅ ሲንቀሳቀሱ የቆዩ ናቸው ከእነዚህ ውስጥ የተለያየ ክንፎች አላቸው አንዱ የትጥቅ ሀይል ያለው ነው ሌላ የፕሮፓጋንዳ ና ሚዲያ ሽፋን የሚሰጥ አለ። በሌላ መልኩ በሌሎች ደግሞ የትጥቅ ትግሉን በጦርነት ለመደገፍ ስልጠና የሚሰጡ ሀይሎች አሉ ና እነዚህ ጸረ ሰላም ሀይሎች በተለይ በሰሜን ሸዋ በአማራ ክልል በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ባልጭና ቀበሌ ልዩ ቦታ ቦከንና ቦከን ተራራ የሚባል ቦታ ላይ በተለያየ መንገድ ከተለያዩ ቦታ በተለይ ከአማራ ክልል አራቱ ዞኖች ከኦሮሚያ ጎራባች አካባቢዎች እንደገና ከአርሲ ሸንኮራ አካባቢ ይህንን የጸረ ሰላም እኩ የሚደግፉ ጸረ ሰላም ሀይሎች በተለያዩ ጊዜ መጥቶ ቢያንስ ከ 2 እስከ መቶ 50 የሚደርሱ አደረጃጀቶችን ሲያሰለጥኑ የነበረ መሆኑን የጸጥታ ግብር ኃይሉ በተለያየ ጊዜ ክትትል እያደረገ የቆየ ነው በሌላ መልኩ እዚሁ አዲስ አበባ ላይ ደግሞ ሁከት ለመፈጸም በተለይ በሃይማኖትን ሽፋን በማድረግ በተለያዩ የቤተ ክርስቲያን አብያተ ቤተ ክርስቲያኖች አካባቢ ሲደራጁ የነበረ ና ሁሌ ሲመክሩ እንደነበረ ይሄ የጸረ ሰላም ሀይሉ አዲስ አበባ ውስጥ ውከትና ብጥብጥ ለመፍጠር ሲንቀሳቀስ የነበረ መሆኑን የጸጥታ ግብር አረጋግጧል በተለይ በአዲስ አበባ ውስጥ በስድስት ክፍለ ከተማዎች ማለትም በለሚኩራ የካ አራዳ ጉለሌ አቃቂ አካባቢ በሚገኙ አብየተ ክርስቲያናቶች ውስጥ ሃይማኖትን ሽፋን በማድረግ ልክ ለሃይማኖት የመጡ መስሎ ከዛ በኋላ ይህንን የውከት በጥብጥ ለማስገድ አጀንዳ ሲቀርጹ ሲንቀሳቀሱ ና ቃለ መሐላ ሁሉ ሲፈጽሙ የነበሩ ጸረ ሰላም ኃይሎች የነበሩ መሆኑን በትክክል የጽታ ግብርሃሉ ባደረገው ክትትል አረጋግጠዋል ምናልባት ኮሚሽነር ይህንን እንቅስቃሴ ለማክሸፍ ደግሞ ኦፕሬሽኑ የተመራበት መንገድ ምን ይመስላል የሚለውን ሀሳብን ቢያጋሩን አዎ ይሄ ጸረ ሰላም ኃይል ኦፕሬሽኑን ለማክሸፍ ከስር መሰረቱ እንቅስቃሴ ሲያደርግ ከነበረበት ጀምሮ ከግብረ ሀይሉ ውጭ አልነበረም ጸጥታ ግብረ ሀይሉ በተደራጀነ በተቀናጀ መልኩ በየጊዜው ሲከታተል የነበረ ስለሆነ እያንዳንዱ የሚያደረጋቸውን እንቅስቃሴዎች የጸጥታ ግብረ ሀይሉ በደንብ ይከታተል ነበር ከነሱ ከጸጥታ ግብረ ሀይሉ እይታ ውጭም አልነበረም ለዚህም ነው ብረሰቡ የሚሰጣቸው ጥቁሞች ለዚህ ለጽታ ግብራህሉ መሳካት ለውጤቱም ከፍተኛ አስታውሶ አድርጓል እነዚህ ጸረ ሰላም ሀይሎች በምንም አይነት በራሳቸው በኩል የተደበቁ ቢመስሉ ከብረሰቡ የተደበቁ አይደለም ከጽታ ግብር ሀይሉም የተደበቁ ባለመሆኑ ኦፕሬሽኑ በተሳካ መልኩ ለማከናወን ተችሏል መልካም ነው ኮሚሽነር እጅግ አድርጌ ነው ማመሰግነው እዚህ ድረስ መጥተው ለሰጡን ማብራሪያ ጥሩ ምሽት ይሆንለ እ ማመሰግናለን